የተከበራችሁ ተመልካቾቻችን እንደምንሰነበታችሁ። ይህ በየሳምንቱ ከዋሽንግተን ዲሲ ከሚገኘው ከኢትዮጵያውያን ሰባተኛ ቀን አድቬንቲስት ቤተክርስቲያን የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ውይይት ፕሮግራማችን ነው። ተስፋ አለኝ ላለፉት 12 ሳምንታት በዘፍጥረት መጽሐፍ ላይ የተነጋገርነውን እየተከታተላችሁ እንደነበረ፣ ያመለጣችሁም ካለ በፌስቡካችን ላይ ስለሚለጠፍ ወደዛም ሄዳችሁ መመልከት ትችላላችሁ። በዛሬው ዕለት እንግዲህ የዘፍጥረት መጽሐፍ ውይይት ወደ ማጠቃለያው የምናደርስበት ይሆናል። ባለፉት 12 ሳምንታት ከፍጥረት አንስተን ስለ ውሃ ጥፋት፣ ስለ ባቤል ታሪክ፣ የአብርሃም ሕይወት፣ እንደዛም ደግሞ ከዛም አልፈን ስለ ያዕቆብ ሕይወት፣ ስለ ውጣ ውረዱ ስለነበረው ብዙ ተነጋግረናል። ብዙ ነጥቦችንም አንስተን አውርተን ብዙ ትምህርቶችንም አግኝተንበታል። በዛሬው ዕለት ደግሞ በዘፍጥረት ከምዕራፍ 46 እስከ 50 ባሉት ታሪኮች ላይ ስለ ያዕቆብ እና ወይም እስራኤል እና ስለ ዮሴፍ የመጨረሻ ታሪካቸውን በማንበብ በማጥናት እና በመወያየት ከዛ ደግሞ የምንማረው ትምህርት ምንድን ነው የሚለውን ዋና ዋና ነጥቦችን ለመመልከት እንሞክራለን። እና እንግዲህ ይህ የዛሬው የዘፍጥረትን መጽሐፍ ማጠቃለያ ውይይታችን ነው። አባካችሁ ይህንን መጽሐፍ እንደገና ተመልሳችሁ አጥንታችሁ ከዛም ደግሞ አብልጣችሁ ያጠናችሁ ትምህርት እንድታገኙበት ላበረታታችሁ ወዳለሁ። እንግዲህ በዛሬው ውይይቴ ከኔ ጋር ሆኖ ይህንን ውይይት የሚያደርገው ወንድሜ ወረታ ብርሃኑ ነው። ከኛ ጋር አብራችሁን እንድትቆዩ በትህትና እንጠይቃለን። እና ደግሞ ጥያቄም ካላችሁ ሀሳብም ካላችሁ በፌስቡካችን ላይ ብትልኩልን በጣም እጅግ አድርጎ ደስ ይለናል። እንግዲህ ወደ ውይይታችንን ቀደም ብለን ቀጥታ ከመግባታችን በፊት የእግዚአብሔር መንፈስ በመካከላችን ሆኖ ይህንን ውይይታችን እንዲባርክ ለሰሚዎችም ደግሞ በረከት እንዲሆን አጭር ጸሎት እናርግ። በሰማይ ያለ እግዚአብሔር አባታችን እናመሰግናለን፣ ይህንን እድል ስለሰጠህን፣ ይህንን የመገናኛ መንገድ ስለከፈትክልን፣ በአጠገባችን የሌሉ ሰዎች እንዲያዩ ከኛ ጋር አብረው ቁጭ ብለው እንዲያጠኑ እንዲማሩ ስለምትፈቅድ እጅግ አድርገን እናመሰግናለን። አባት በዚህ ሰዓት እንግዲህ ይህንን የዘፍጥረትን መጽሐፍ ስንጨርስ ሳለ ከዚህ ውስጥ ደግሞ ልንማር ያለው ምንድን ነው፣ ለሕይወታችን የሚጠቅመን ለሕይወታችን ሊቀርልን የሚገባው ምንድን ነው የሚለውን ስናጠና ሳለ አንተ ማስተዋልና ጥበብን ትሰጠን ዘንድ እንለምንሃለን። አዳመጮቻችን አንተ ባርክ። ጌታ አባት ሆይ እንግዲህ ቀሪውን ጊዜ አንተ ተረከብ። በጌታ በኢየሱስ ስም እንለምንሃለን፣ አሜን። ወሬ እንኳን ደህና መጣህ እንደገና ለዚህ ውይይት። በጣም አመሰግናለሁ ስለምትሰጠኝ ጊዜ። እንግዲህ በመግቢያ እንዳልኩት ዛሬ የመጨረሻው ውይይታችን ነው በዘፍጥረት መጽሐፍ ላይ። በጣም ይገርማል። ብዙ ብዙ ነገሮችን ነው ስንነጋገር የነበረው ላለፉት 12 ሳምንታት። እና ዛሬ እንግዲህ እስራኤል በግብፅ ውስጥ የሚለውን ንዑስ አርዕስት ወስደን ነው የምናወራው። እና ባለፈው ሳምንት ዮሴፍ እንዴት ከወንድሞቹ ጋር እንደተገናኘ ስንነጋገር ነበር። በረሃብ መጥተው ከከነአን ወደ ግብፅ መጥተው ምግብ ሲወስዱ እዛ ጠፋ፣ ገደል ነው ወይም ሸጥ ነው ያሉትን ወንድማቸውን እንዴት እንደገና እንዳገኙት ተነጋግረን ነበር። በዚህ ውይይታችን ደግሞ እንዴት ጠቅላላ የያዕቆብ ዘር ወደ ግብፅ እንደመጣ እንመለከታለን። እና እንደ እንግዲህ ወደ መንደርደሪያ ጥያቄ ልመለስና ውይይት ነጥባችን ልመለስና በዘፍጥረት 46 ላይ እንግዲህ እንዴት ያዕቆብ ከነዘሩ ወደ ዮሴፍ ወዳለበት ወደ ግብፅ እንደሄደ እንመለከታለን። በምዕራፍ 46 ላይ ነው ይህን ታሪክ የምናገኘው። እንግዲህ ይህንን ስንነጋገር ካነበብከውና ካንጠናው ላይ የዮሴፍ አጠባበቅ ወይም በእንግሊዝኛው አንቲሲፔሽኑ ምን ይሆን፣ እንዴት ነበረ? እናስ ኢየሱስ ከከነአን መውጣት ከአብርሃም መውጣት ጋር ያለው ግንኙነት ወይም አንድነት ወይም ተመሳሳይነት ምንድን ነው የሚለውን ሌላው ደግሞ ጥያቄ ነው ሳነበው የመጣልኝ ጥያቄ ለአብርሃም የተሰጠው ቃል ኪዳን ወደ ቃል ኪዳን ምድር ወደ ከነአን ነው የሚሄደው። ይሄ ግን እንዳለ ዘሩን ይዞ ወደ ግብፅ ነው የሚሄደው እና ይህንንስ ለምን ግብፅ ቀጥታ ለምን ከነአን አለ ወደ ግብፅ ለመሄድ አስፈልጋቸው?
መንፈሳዊ ትምህርት አለ ወይ ለማለት ነው። ታሪኩን እናውቀዋለን። መንፈሳዊ ትምህርት አለ ወይ እና ይሄ እስከ መዳን እቅድ ጋር ምን አይነት ትምህርት ይሰጠናል የሚለው እንደው ጠቅለል ያለ ሀሳብ ካለ በእነዚህ ነጥቦች ላይ ያስተዋልከውን ብታካፍለን። እሺ፣ አመሰግናለሁ። እዚህ ቅድም እንዳነሳኸው ባለው ያለፈው ሳምንት 14ኛ የሰንበት ትምህርት የሚጨርሰው ወይም የሚያቆመው ዮሴፍ ከብዙ ውጣ ውረድ በኋላ ራሱን ለወንድሞቹ እንደገለጸላቸው ነው። ያ እንግዲህ በወንድሞቹ አእምሮና ጭንቅላት ውስጥ ምን እንደፈጠረ መገመት አያቅትም። እና ከዚያ በኋላ የዛሬው ትምህርት ከዛ በመነሳት የሚጀምረው ያዕቆብ ወደ ግብፅ ለመሄድ ሲነሳ ነው። ዮሴፍ አለ ብለው ነግሮት፣ ነገር ግን አንድ የገረመኝ ነገር አለ። ይህን በምልበት ጊዜ ትንሽ ወደኋላ ሂጅ አስብ። ያ ምንድን ነው? ወንድሞቹ በዘፍጥረት ምዕራፍ 37 ቁጥር 31 እስከ 36 ለያዕቆብ መጥተው ይነዋት ዮሴፍ ምን እንደሆነ አናቅ፣ አውሬ ይብላው ምን ይሁን አናቅም፣ ጭርቁ ግን ይሄው በደም ተጨማልቆ ያገኘነው ልጅ የእሱ ልብስ ነው ወይ ብለው ሲያመጡለት ያዕቆብ የዮሴፍን ልብስ ባገኘበት ጊዜ እጅግ አዝኖ አምሮ አለቀሰ። እና ያን ዜና ይዞ የመጡት ሰዎች እንደገና አሁን ደግሞ መጥተው ዮሴፍ በግብፅ አለ ወይም ዮሴፍ በሕይወት አለ የሚለውን ይዞ ዜና ይዞ ለመምጣት ምን ያክል ኢንተርናል በውስጣቸው ግጭትና ትግል ተካሄደ ብያስብ ነበር። ምክንያቱም ውሸታቸውን ያልሆነውን ነገር ሆነ ብሎ የተናገሩትን አሁን መልሰው እንደገና ማስተካከላል። ኢስ ኖት ኢዚ። የሰው ባህሪው የሰው ኩራቱ ስህተቱን ማረም ይከብደዋል። ነገር ግን መጥተው ለአባታቸው ዮሴፍ በሕይወት በግብፅ አለ ሲሉ ምን እያላቸው ነው? ዮሴፍ በግብፅ በሕይወት አለ አልሞተም? ታዲያ ከየት መጥቶ ነው እንደዚህ አላቸው። በመበት ጊዜ ምን ያክል ዝቅተኝነት እንደሚሰማቸው ትክክለኛ ሰው በእርግጥም እውነት አይ ካን አንደርስታንድ። እና ይህንን አስብ ነበር። ምን ይሉ ይቅርታ፣ ጥፋተኞች ነን እኛ እንደዚህ ያለ በምን አይነት ሁኔታ ያን እንዳቀረቡት አይውሽ አይወዝር እንደዛ በኖር ባየት ይህንን ድራማ እያሉ አስብ ነበር። ነገር ግን ዋናው ነጥብ መጽሐፍ ቅዱስ የሚነግረን ነገር ምንድን ነው? መጥተው ዮሴፍ በግብፅ አለ ብለው ይነግሩታል ያዕቆብ። እና ምዕራፍ 45 ቁጥር 28 ሂደን ስናነብ ዮሴፍ ልጄ ዮሴፍ ገና በሕይወት ከሆነ ይበቃኛል፣ ሳልሞት እንዳየው እሄዳለሁ አለ ያዕቆብ። ያልጠበቀው የምስራች ነበር ይሄ። ለያዕቆብ እንደገና መወለድ ነበረ። ዮሴፍን መሞት ሲሰማ በቃ በሐዘን ወደ መቃብር ይሄዳለሁ ነበር ያለው። አሁን ግን ምናል ዮሴፍ በሕይወት አለ እያሞኛችሁኝ አይደለም? ወል ቢንያም እዛ ስላለ ነገሩ እንትን። ስለዚህ ምናለ ዮሴፍ ያዕቆብ እንደገና ታደሰ። ዮሴፍን ሳያይ ላለመሞት በፍጥነት ወደ ግብፅ ለመሄድ ወሰነ። አንደኛ። ሁለተኛ ሰዎቹ ሲመጡ ዝም ብለው አልመጡም። መጨረሻ ላይ ሲመጡ ወንድሞቹ ብዙ ሰረገላ፣ ብዙ ስጦታ፣ ብዙ ነገር ይዘው መጥተዋል። ያም ባየበት ጊዜ በእርግጥም ልጄ በሕይወት አለ ብቻ ሳይሆን ትልቅ ሰው ነው፣ ትልቅ ሰው ነው። ምክንያቱም ያለፈው ሳምንት ርዕስ የሚለው ዮሴፍ የግብፅ መስፍን እና አሁን ለምሳሌ ስብሰባ ላይ ቢቀመጡ ዮሴፍ ፊት የሚቀመጥም ፕራይም ሚኒስተር ኦፍ ኢጅፕት የሚለው እንትን ነው ከፊቱ የሚቀመጥ እና ዮሴፍ ያዕቆብ ልጁ ምን አይነት ሁኔታ እንዳለ ለማየት ቋንቋ ተነሳ። ጉዞ ከመጀመሩ በፊት ግን ያደረገው ነገር ነው እኔ ደስ ያለ
በዚህ በደስታ ተሸፍኖ ቶሎ ነው ብሎ አልሄደም አምላኩን ለማማከር ሄደ መስዋዕት አቀረበ ለእግዚአብሔር ና እግዚአብሔር ያንተ ፈቃድ ነው ወይ ወደ ግብጽ መሄድ ሊሄድ ወይ አብርሃም ነው ወይ ከቤተሰብ ጋር ነው ያዕቆብ ይወት ምን ማረው አንዱ ነገር ነው በዚህም ተርሞ በቤተሰብ ውስጥ ያለውን ውጣውረድ እንኳን በነ በመሃል ቆም ይልና ከአምላኩ ጋር ይነጋገር ነገሩን ወደ አምላኩ ያመጣ ና እግዚአብሔርን ጠየቀው እግዚአብሔር ምን አለው ዘፍጥረት ምዕራፍ 46 ቁጥር 34 ወይ ቁጥር 3 እስከ 4 ይደን ስናነብ እግዚአብሔር ለዮሴፍ ምን እንዳለው እናገኛለን መውረዱን አትፍራ ደስ የሚል አሹራንስ ነው አቆማው ዮሴፍ አለ በግብጽ ግብጽ በጣም የማይታወቅ አንኖን ነው ለዮሴፍ ወደ አልታወቀ ቦታ ለመሄድ በምንነሳበት ጊዜ ብዙ ነገር በጥንቅላችን ሊመጣ ይችላል አዎ ልጅ አለ ነገር ግን ቢሆንም ለስንት ጊዜ እንደሚሄድ ያውቀው ይዞ የሚሄደው ብቻ ቤተሰቡን እንዳለ ነው ህፃናቱ ሳይቀሩ በዛ ምን እንደሚያጋጥመው ስለዚህ አንደኛና ብቸኛው ለሱ ዋስትና እግዚአብሔር ነው ስለዚህ ምን አለ ጌታው ምን ይመስላል ይዱ ብሎ ሲጠይቀው አው ወደ ግብጽ መውረድ አትፍራ በዚያ ታላቅ ህዝብ አድርጋለሁ አትፍራ ብቻ ሳይሆን አለ አንተ ታላቅ ህዝብ አድርጋለሁ እግዚአብሔር ለያዕቆብ ዮዴፊቱ መልካም እንደሆነ ነገረው ወደርሱ ወደ እግዚአብሔር በመጣ መስዋዕት ባቀረበበት ጊዜ በግብጽ አብሬህ እሆናለሁ እግዚአብሔር አውሮት ሆነ ያዕቆብ መሄዱ ለሱ ምንም ችግር አይደለም ችግሩ ምንድነው ብቻችን ጉዞ በመንጀምርበት ጊዜ ነው ብቻችን ጉዞ በመንጀምርበት ጊዜ እናደርጋለን እግዚአብሔር አትሄድ ይያላቸው የሄዱ ሰዎች ያጋጠማቸውን ችግር እናውቃለንና አውቃለሁ ከዚያ ደግሞ እኔ አወጣለሁ ዮሴፍም እጅህን ባይኔ ላይ ያኖራል ማለት እጅህን ባይኔ ላይ ስትሞት የሚቀብር ዮሴፍ ትገናኛላችሁ አዎ ዮሴፍ በዛ ነው ዮሴፍ ብቻ አይደለም እዛ የሚጠብቅ ዮሴፍ ብቻ አይደለም እዛ የሚጠነቀቅልህ እኔም ካንተ ጋር ዮሴፍን በዮሴፍ ቢተማመን ኖሮ ልጄ ጠቅላይ ሚኒስተር ነው ስለዚህ አይ ዶንት ኬር ብሎ ቢተማመን ኖሮ ያዕቆብን ጠሎት ነው who cares ዮሴፍ ይሁን መልካም ነገር ግን ለኔም የበለጠ የሚበጅ እግዚአብሔር እግዚአብሔርን ጠየቀ እግዚአብሔር ደግሞ ምን አለ አይዞ ካንተ ጋር ነው እግዚአብሔር ከኛ ጋር ከሆነ ይላል ሐዋርያው ጳውሎስ በሮሜ ምዕራፍ 8 ቁጥር 30 ማን ሊቃወመን ይችላል ነው እግዚአብሔርን ይዞ መጓዝ እግዚአብሔርን ከጎን ማስቀመጥ እግዚአብሔርን መሪ ማድረግ ነገሮችን ያስተካክላል እና በግብጽ በሄደበት ጊዜ ያዕቆብ ምን እንዳጋጠመው እናስታውሳለን እና ቤተሰቡን ይዞ ወደ ግብጽ መጣ እና ያነሳው ነጥብ አለ ያ ነጥብ ምንድነው ዮሴፍ ማን ያዕቆብ ተነስቶ ወደ ግብጽ መሄድ ከአብርሃም ከቤተሰቡ ጋር መውጣት ተመሳሳይነቱና ምንስ ልዩነት ሊኖር ይችላል አዎ ተመሳሳይነቱ ሁለቱም ወጣው ሁለቱም እግዚአብሔር ከነሱ ጋር እንደሆነ ነግሯቸው አብርሃምን ልጅነቱ እንደ አብርሃምን ወጣ ያለው ወንድ አንተ እንዳነሳ ወደ ተስፋይቱ ምድር ነው ያዕቆብ ግን የሚሄደው ወደ ግብጽ ነው ግብጽ ብዙ ጊዜ በኋላ ነው ተምሳሌነቱ ለእግዚአብሔርስ መልካም ያልሆነ ቦታ ነው ያም በኋላ የመጣ ጉዳይ ነው በዚያን ጊዜ ግን ያልታወቀን እንዲያውም ግብጽ ለእስራኤል ለአይሁዶች ተራም እንዳልቆ እንትን ያለላቸው ሌላው ተመሳሳይነቱ በዮሴፍና ማን በያዕቆብና በአብርሃም ሁኔታ ሁለቱንም እግዚአብሔር ምን ብሏቸዋል እባርካቸዋለሁ የታላቅ ህዝብ አባት አድርጋቸዋለሁ ለሁለቱም የተግባራዊ ሆኗል ታሪክን በምናይበት ጊዜ ያዕቆብ ከአብርሃም የመጣ ስለዚህ ዋቴቨር ያዕቆብን የባረከው እግዚአብሔር ያዕቆብን ህዝብ ያበዛው እግዚአብሔር ያብርሃምን ዘር አብዝቷል
نعم بحالا عندما نعم بحالا وده من ركعنا بمن مت أبغى جزء إننا قاعد بتاعنا بيجي عصبان ونا ليه الناس إننا تمسح سينا تونا نقدر وانا ونا تبص جل عيني يتمارس مننا يا أقوى بجزء فيرن بمت أيقو بجزء فير كرسو دام ده وانا أوقع بس جزء لبوا ترى قاعد جزو يتك عنا يتسع كاديميون أم سلذي جزوا أчинن لجزء في راسه ما قدر نقول لجزء في راسه اللي فسق قصوم يكأن الله لنا እግዚአብሔር ካለና እንደዛ ይሄን እነዚህ ነጥቦች ናቸው ጎልቶ በዚህ በሁዱ ላይ የመጡ ለ ማለት በጣም በጣም ተከከለ እንዳልከው ካገኙት ስጦታ ካገኙት ገጸ በረከቶች ከዮሴፍ ያዕቆብ ተነስተ እንደ አሁንማ ልጅ እንደዛ ከሆነ ምን ይገደኛል ተነስቼ ልጅ ሊሄድ ማን ይነካኛል ማለት ይችል ነበር እነተ በስጋዊ እንደዛ ነው እኔ የኔ ልጅ ወይም እኔ ወንድም ወይ እኔ ማቆሶ ትልቅ ስልጣን ላይ ካለ እሱ ካለ ማን ይነካኛል ነው ምንለው አይደል ግን ያዕቆብ ወደ እግዚአብሔር መመለሱ እምነቱ አሁንም በእግዚአብሔር ላይና በእግዚአብሔር ፈቃድ ላይ መሆኑ እና ምንም እንኳን ልጅ የሚወደው ልጅ ያን ስልጣን ኃይል ቢኖረው ሊከላከላቸው ሊያኖራቸው ቢችልም ግን ተመልሶ ወደ እግዚአብሔር መሄዱ ትልቅ ትምህርት ለኛ ይሰጠናል እንግዲህ ከዛ ከተነሱ በኋላ ወደ ግብጽ ሄዳሉ ወደ ግብጽ ከገቡ በኋላ ቦታቸውን እስኪያገኙ እስኪደላደሉ እስኪመቻቸው ድረስ እንግዲህ የተወሰዱ እርምጃዎች ዮሴፍ የወሰዳቸው እርምጃዎች አሉ እና ግልጽ የሚታዩት አንደኛ ነገር ወንድሞቹን ሄዶ ለፈርዖን ማስተዋወቁ እና ግን እዛ ከመሄዳቸው ፊት ምንድን ነው የነገራቸው ምንድን ነው ያስጠነቀቃቸው እዛ ስትሄዱ ምን በሉ ነው ያላቸው እና ያዕቆብስ ሄዶ ለፈርዖን ምንድን ነው ያደርገው በእነዚህ ነገር ውስጥ ምንድን ነው ምን መንፈሳዊ ትምህርት እናገኛለን በተለይም ደግሞ መጨረሻ ላይ ትምህርታችን ላይ የምጠቅሰው ጥያቄ አለ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ይላል እናንተ ግን ከጨለማ ወደሚደነቅ ብርሃኑ የተጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ የንጉስ ካህን ቅዱስ ህዝብ ለርስቱ የተለየ ወገን ናችሁ እና የያዕቆብ ወደ ግብጽ እንደሄደ ሁሉ እኛም ዛሬ በግብጽ ውስጥ የምንኖርበት ሁኔታ ሊፈጠር ይችላል አንዳንዴም ነው እና ምንድነው መንፈሳዊ ትምህርት እናገኘው ከዚህ ላይ ከያዕቆብ ከወሰደው ምጫ ዮሴፍ ለወንድሞቹ ከተናገራቸው መመሪያዎች ማስጠንቀቂያዎች ምንድነው መንፈሳዊ ትምህርት እናማረው ለምንስ ነው ዮሴፍ ያን ያህል ምጫ የወሰደው የሚለውን ሐሳብ በታካፍለን እሺ እንግዲህ የሰኞ ትምህርት ራሱ ለምን ይላል ያዕቆብ በግብጽ መኖር መጀመር እና እንዳልኸው ዮሴፍ ዝም ብሎ ነው አላላቸው ለንጉሱ አማክሮ ንጉሱ ጎሸን የተባለውን በጣም ለምለም የሆነውን ቦታ ለእስራኤል ልጆች ወይም ለያዕቆብ ቤት አባቱና ቤተሰቡ መኖሪያ አድርጎ እንደሰጣቸውና ወደዛ እንደሚሄዱ እና ሁሉም ነገር ተዘጋጅቶላቸዋል ሙዝ ነበረ ለነሱ ነገር ግን ቀደም እንዳለው ዮሴፍ ወንድ የተወሰኑ ወንድሞችን ይዞ ወደ ንጉሱ መጥቶ ነበር ወደ ንጉሱ በሚመጣበት ጊዜ ስራቸው ምንድነው ሲላቸው ምን በሉ ነው ያላቸው ከፍ ተባይቶች ነው ምናልባት ዘንበት ትምህርት የሚያነሳው አንድ ነጥብ አለ ትንሽ እንደው ኤክስፓንድ ብናደርገው ንጉሱ ለምን ጠይቀኝ ጥያቄ ብዬ በማሰብበት ጊዜ እኔ እንግዲህ ዮሴፍ እነዚህ ዮሴፍ ወንድሞች ናቸው ዮሴፍ ከተማረበት ትምህርት ቤት የተማሩ ዮሴፍ ያደገበት ቤት የተማሩ ሰዎች ስለሆኑ እንደ ዮሴፍ አይነት ጠብና ማስተዋል ይኖራቸው ይሆን እንዴ እነዚህ ሰዎች ስለዚህ ባንድ በዮሴፍ ብቻ ከመጠቀም በእነሱም ልጠቀም የእነሱንም ሰርቪስ ላግኝ ብሎ ሊሆን ይችላል ብዬ ነው የምገምተው ሰንበት ሙጽ ካንድ ኦፍ ያን ነካ እንትን ያ ሀሳብ ያቀርባል እና እነሱ ያሉ እኛ ከብት ጠባቆች ነን አለ ቢሆንም ግን ከብት ጠባቆች ከሆናቸው የኔንም ከብቶች ነው በኃላፊነት አስተዳድሩልኝ ብሎ እና ይህ የሚያሳየው አንድ ነገር አንደኛው ንጉሱ ከዮሴፍ ጋር ምን ያለ ምን ያክል የጠበቀ ግንኙነት እንዳለው ለዮሴፍ ምን ያክል የታየ ጉዳይ ነው እምነት እንዳለው እና በዮሴፍ እንደተጠቀመ በእነሱም ለመጠቀም እንደፈለገ ነው እና
እነሱ ግን ከጠባቂ ነን ማለት እንዲሉ ያደረገበት ዋናው ነጥብ ምንድነው? ሰንበት ምንም የሚያነሳው ፓትሪያርክ ኤንድ ፕሮፌት የሚያነሳው ነጥብ አለ በዚህ ጉዳይ ላይ። ያ ምንድነው? ከብት ጠባቂ ይላል። በግብጽ ምድር በግብጽ ከብት ጠባቂ ማለት ዝቅተኛ የህብረተሰብ ክፍል። ስለዚህ ዝቅተኛ የህብረተሰብ ክፍል ስለሆነ ከብት ጠባቂ ነን ካሉ እንዳለው አንደኛ ንጉስ ወደ sultana ያመጣቸው ከግብጽ ባህል ጋር ቀጥተኛ የሆነ ግንኙነት አይኖራቸውም እንደ ዮሴፍ። ስለዚህ ባህላቸውን ልምዳቸውን እምነታቸውን በነጻነት ባሉበት ቦታ ሆነው ያካሂዳሉ። ምንም ከህዝቡ ጋር የሚያገናኛቸው ነገር የለም። አንደኛ ህዝቡ ከተጠባቂ ብሎ ወደ እነሱ አይቀርቡም። በሀገራችን ቢሆን ገበሬ ከብጠባቂ የዚህ አይነት እንትን አለ፣ ችግር አለ። እና በዚህ ምክንያት እግዚአብሔር ሆን ብሎ እነሱ እምነታቸውን እና ባህላቸውን በተለይም ደግሞ እምነታቸውን ጠብቀው እንዲኖሩ ያመቻቸው መንገድ ነው። እና የሆነውም ያ ነው። በነጻነት አምላካቸውን ያመልኩ ነበር። አንደኛው ይህ ነው። ሁለተኛው ቅድም ያነሳው ነጥብ ምንድነው? ዮስማኑ ያቆብ ንጉስ ምን አደረገ ይላል? ባረክ። ለምንድነው ያቆብ ንጉስ ነው? ንጉስ ከንጉስ ለመባረክ ይላል። መባረክ ይላል ሰንበት ትምህርቱ ከካህንነት የሚመጣ ነው። ካህን ደግሞ ከሁሉም በላይ ነው። ንጉሱ ካህን ነው፣ ነገር ግን ያቆብ እሱን ከባረከው ከሱ በላይ ነው ማለት ነው። በእርግጥም ያቆብ አምላክ ከግብጽ ንጉስ ወይም ከግብጽ አምላክ የበለጠ ነው። ሊባርክ የሚችል እውነተኛ በረከት የሚገኘው ከእግዚአብሔር ዘንድ ነው። ስለዚህ ያዕቆብ ባረከው። ሲባርከው ምን ብሎ ነው የሚባርከው? በእግዚአብሔር ስም ነው የሚባርከው። የእግዚአብሔር ስም በርቶ ነው እየመሰከረለት ነው ለንጉስ ዮሴፍ እንደመሰከረለት። ሁለተኛ ቻንስ እየተሰጠው ነው የሱዬ በያዕቆብ። መጀመሪያ ዮሴፍ መሰከረለት ስለ እግዚአብሔር ምንነት፣ አሁን ደግሞ ያዕቆብ መጥቶ እንደገና መሰከረለት ስለ እግዚአብሔር ማንነት፣ አዳኝነት፣ ታላቅነት፣ አምላክነት። የዘላለም አምላክ እግዚአብሔር ይባርክ ነው የሚለው። እንግዲህ ይሄን ስሪ ከኔ በላይ አምላክ አለ እንዴ? እኔ እኮ የግብጽ ሀይ ነኝ፣ እኔ እኮ የግብጽ አምላክ ነኝ ብሎ የሚያምን ዘንድ ከኔ በላይ አምላክ አለ እንዴ ብሎ ጥያቄ ያነሳል። ምናልባት እንግዲህ መልሱ አዎ አለ። ያም የዘላለም አምላክ እግዚአብሔር ነው። በረከት የሰጠ ስልጣን የሰጠ ሊወስድ የሚችል እግዚአብሔር ስለ እግዚአብሔር መሰከሩለት። በእርግጥም እኛ እንደ ያዕቆብ እና እንደ ዮሴፍ የንጉስ ዘሮች ነን። ክርስቲያኖች በእግዚአብሔር እምነት እኛ የንጉስ ዘሮች ነን። አንደኛ ጴጥሮስ እንዳነሳው 2:9 ነው አይደለም ያለው? እኛ የንጉስ ዘር የካህን ዘር ነው። ያዕቆብ የካህን ዘር ነው። እግዚአብሔር ንጉሱን ባረከውና ቀደሰው። ሌላው እንደው እኔ አንድ ሰው አንድ አድቬንቲስት ፓስተር አዘርባጃን ስንሰራ ለሆነ ኮንሰልት ለማድረግ መጥቶ ስንነጋ ጎረተው አለኛ ቤት የአሜሪካ ኢኮኖሚ በጣም እያደገና እየተስፋፋ የመጣው ከመቼ ጀምሮ እንደሆነ ታውቃለህ? ከመቼ ጀምሮ ነው ስለው የአድቬንቲስት ቤተክርስቲያን ከተወለደችና እንቅስቃሴ ከጀመረች ጀምሮ ነው ብሎ ነገረኝ። እንግዲህ አንተ እንደውና የእስራኤል መምጣት ለግብጽ በረከት እንደሚሆን እርግጠኛ ነኝ። ዮሴፍ መምጣት እኮ ዮሴፍ አመራሩ መውሰዱ ዮሴፍ በዛ ቦታ መቀም እንዳለ ግብጽና አዳነ በረከቷን። አሁንም ደግሞ የእስራኤላኖች እዛ በእግዚአብሔር በእነሱ አማካኝነት የሚኖሩበት ቦታ ምን ያደርጋል? ይባርካል። የግብጽ በረከት ከዚህ ጋር ተያያዘ ነው። እና የሆነ ይሄ ያዕቆብ ንጉሱን አደረገ ባረከው። ዮሴፍ አንተ ሲያቀርብለት እግዚአብሔር ንጉሱን ባረከው። ማን ዮሴፍ ንጉሱን ባረከው። እና ይሄ የሚያሳየው ምንድነው? ያዕቆብ ለንጉሱ የሱ አምላክ ከሁሉም በላይ ከንጉሱም በላይ እንደሆነ እና የሆነው እንግዲህ ከመጡ በኋላ ይሄ ነው። ቦታ ተፈለገላቸው፣ ቦታ ተሰጣቸው። የማረ የተዋበ ቦታ ነው። ከንጉሱ ጋር ሁሉንም አላመጣም፣ የተወሰኑትን አመጣን። ዮሴፍ ወንድሞቹን አገናኛቸው። ንጉስ ሲጠይቃቸው ፐርፐዝሊ ተመክረው ከብት ጠባቂ ነን። በዚህ ምክንያት ወደ ህዝቡ
እንዲ ቀላቀሉ አልሆኑም በዚያ ሃይማኖታቸውን በነጻነት ባንድነት በህብረት እንዲያመልኩ ተደረገ በዚህ ምክንያት ሳይታወቅ ያ ህዝብ ታላቅ ህዝብ ሆነ አደገ ቁጥሩ ብዙ ሆነ እና እግዚአብሔር ሆን ብሎ እነሱን ለመጠበቅ ወደ ቤተ መንግስት አመጡ ዮሴፍ ዘመሮች ስለሆነ ቤተ መንግስት መኖር ይችላል ወደ ቤተ መንግስት እግዚአብሔር ሆን ብሎ ያደረገውና ያዘጋጀው ነው አለበለዚያ ይዋጡ ነበር በግብጽ ሌላው ነጥብ እንግዲህ ላይ ምን ማረም እንደሆነ እግዚአብሔር ልጆቹን በየትም ቦታ ቢሆን ይጠብቃል በግብጽም ይጠብቃል በባቢሎንም ይጠብቃል ባቢሎን ውስጥ በነበሩበት ጊዜ ልጆቹን እግዚአብሔር የታመኑትን ጠብቋል ቅሬታውን ጠብቋል የዚህ the whole purpose የዚህ የዘንበት ትምህርት አላማው የሚያሳየን ስለ ቅሬታዋ ታሪክ ነው በታላቁ ተጋድሎ ውስጥ የቅሬታዋ እድገት ሂደት ምን ይመስላል ዘሰው ልጅ በኃጢአት ከወደቀ በኋላ እንዴት ነው እግዚአብሔር በታሪክ ውስጥ ቅሬታዋን እየረዳ ከኖህ ከአብርሃም ከይስሐቅ አሁን ደግሞ ያዕቆብ ላይ ደርሰናል ያዕቆብ ህይወት እያበቃ ነው ወደ ዘጸአት በመጣበት ጊዜ ሌላ ታሪክ ይዘን ዛሬን ጨርሳለን እና ይሄንን ነው የሚያሳየው ለማለት ነው አመሰግናለሁ በጣም አመሰግናለሁ በእውነት ትልቅ በደንብ ጠለቅ አድርገን ካየነው ትልቅ ትምህርት ነው የሚሰጠን እና በተለይ ደግሞ በዚህ በመጨረሻው ዘመን የምንኖር ክርስቲያኖች ምንም አይነት ሁኔታ ውስጥ እንኳን ብንሆንም የትም ቦታም ብንሆንም ማንነታችንን እስካልለወጥን ድረስ ማንነታችን እስካልካድና ያመነው ቸል እስካላለን ድረስ እግዚአብሔር በእኛ ውስጥ እንደሚጠቀምብን ምንም ጥርጣሬ የለውም ችግሩ የእስራኤል ልጆች እንደ በመጽሐፍ ዘጸአት ውስጥ አናነበውም እንጂ እንዳልከው ወደ ዘፍጥረት ውስጥ አናነበውም እንጂ ወደ ዘጸአት ስንሄድ እንዴት የግብጽ ህይወት የእስራኤልን ልጆች ህይወት እንደለወጠው የእስራኤል ልጆች የግብጽን ህይወት መለወጥ ሲገባቸው የግብጽ ህይወት እንዴት የእስራኤል ልጆች እንደለወጣቸውና ከእግዚአብሔር እንዴት እንደራቁ እንመለከታለንና እግዚአብሔር ባስቀመጠን ቦታ ወይ እኛ አካባቢያችንን ለውጣለን ወይ አካባቢያችንን እኛን ለውጣለን እኛን ይለውጣናል እና በብዛት ግን የሚታየው አካባቢያችን እኛን ሲለውጣል በተለይም ደግሞ በእኛ ዘመን ባሁን በምንኖረው ዘመን በግለሰብም ደረጃ እንኳን ባይሆን በቤተክርስቲያንም እንኳን ደረጃ እንዴት የውጪ ሐሳቦች የውጭ አመራሮች የውጭ አስተዳደር የውጭ ሁኔታዎች ቤተክርስቲያናችን እንዴት እየቀየሩ እንደመጡና ቤተክርስቲያን ለዓለም ብርሃን ከመሆኗ ይልቅ ዓለም ለቤተክርስቲያን ብርሃን እየሆነች ነገሮች እየተበላሹ ከእግዚአብሔር እየራቀ እንደመጣን እናያለና እግዚአብሔር በዛ ውስጥ ሁሉ ግን ይችላል ችግሩ ከእግዚአብሔር ሳይሆን ከኛ ነው እኛ ግብጽን እየመሰልን እግዚአብሔር ለለመምሰል ወደ ኋላ ያሸሸገን ያፈገፈገን ስንል እግዚአብሔር ደግሞ አስገድዶ እኔን መሰሉ አይደለም እኛ ፈቅደን ካልሆነ በስተቀር እግዚአብሔር ከእንደዛ አይነት ጥፋት እንዲጠብቀን በእውነት አጥብቀን መጸለይ ይገባናልና ትልቅ ትምህርት ነው ወሬሽ ያካፈልከና በጣም አመሰግናለሁ ብዙ መነጋገር እንችላለን በዚህ ላይ ግን ሰዓት ስለማይኖርን ወደሚከተለው እንሂድ እንግዲህ አሁን ያዕቆብ በእድሜ የገፋ መጣ ከአንድ ግብጽ ከገቡ በኋላ እና ዮሴፍ ጥሪ የደረሰውና አባትህ ደክሟልና ሲባል ሁለት ልጆቹን ምናሴ እና ኤፍሬምን ይዞ ይሄዳል እና ያዕቆብ እነዚህ ልጆች የማን አይኑ በደም ማየት ስለማይችል ለማን ልጆች ናቸው የኔ ልጆች ናቸው እና ያዕቆብ እነዚህ ሁለት ልጆቹን ይባርካቸዋል እና ጥያቄ ያለኝ እዚህ ላይ እንግዲህ ወሬ የያዕቆብን ህይወት ወይም የቤተሰብ ሁኔታ ትልቅ ችግር ውስጥ የፈጠረው ነገር ቢኖር የአድሎ ጉዳይ ነበር አይደል? ያዕቆብ እንዴት አንዱን አብልጦ ሌሎችን እንዳልወለደ ባለፈው ትምህርታችን ተመልክተናል። ይህን ትምህርት ሳነበው መጀመሪያ አእምሮዬ ላይ የመጣልኝ ነገር ለምንድን ነው የዮሴፍን ልጆች የባረከው የሌሎችን ልጆች እንዴት ሲባርክ አናነብም? የመጀመሪያ ጥያቄ ነው። ለምን ወይስ ይሄ ነገር አጋጣሚ ነው ወይ የሚለው ጥያቄ ባይኖር ይመጣና
እዛ ላይ ሐሳብ ካለ እሱን ብታካፍለን ጥሩ ነው። ሁለተኛ ነገር የዮሴፍ ልጆች መባረኩ ምን አይነት መንፈሳዊ ትርጉም አለው? እና እንደውም ከመጽሐፍ ቅዱስ ምዕራፍ 48 ላይ ስናነብ ልጆች ያርግልኝ እንደ ስምዖንና እንደ ሮቤልና እንደ ስምዖን ሁሉ ብሎ ጠይቆታል ያዕቆብ ዮሴፍ። እና ምን አይነት መንፈሳዊ ትርጉም ነው የምናገኘው ከዚህ ላይ? እሺ እንግዲህ እንዳለው ያዕቆብ ሕይወት የመጨረሻው ምዕራፍ ላይ ይገኛል። ያዕቆብ ብዙ በሕይወቱ ብዙ ውጣ ውረድ ያሳለፈ ሰው ነው። በዚያ ውጣ ውረዱ በመነሳቱ በመውደቁ ግን እግዚአብሔር ከሱ ጋር በመሆኑ ያዕቆብ ዛሬ አሁን አለበት ቦታ ላይ ሆኖ ወደኋላ ሲመለከት እርግጠኛ ነኝ እግዚአብሔር ምን ያክል የባረከው እንደሆነ የተረዳ ሰውና እንደሚሆን እርግጠኛ ነኝ። ያ ምን የምናየው ያን ነው። በያዕቆብ ሕይወት ውስጥ የምናየው ብቻውን ወደ ላባን ወደ አጎቱ ቤት ሄደ ሲመለስ ጌቱ ነው እንደመጣ። ወደ ግብፅ በመጣበት ጊዜ ሰባ ቤተሰቡ ብቻውን ነበር ወደ አጎቱ ቤት ሄደው። እዚህ ላይ ቁመን የህይወቱን መጨረሻ ወይንም ወደሚቀጥለው የህይወቱ ምዕራፍ ለመሻገር በሚዘጋበት ጊዜ የቤተሰብ አባላት ነበሩ እና ምሳሌያዊ ህይወት ነው ያዕቆብ ዞር ብለን በምናይበት ጊዜ ልንከተለው ልናጠናው ቅድም እንዳለው የሚገባ ህይወት ነው። አንደኛው ትምህርት ቅድም እንዳነሳው በመውደቅም በመነሳትም እግዚአብሔርን አለ። ያ በያዕቆብ ህይወት ደጋግመን የምናየው ኦፍኮርስ ያዕቆብ ህይወት ብዙ ችግር ያለበት ህይወት ነው። ቅድም እንዳለው አንዱን ያነሳው ያለው ጉዳይ ነው። የራስ ወዳድነት ጉዳይ እናያለን። ከመጀመሪያ ጀምሮ ከወንድሙ ጋር ያጣለው ችግር ራስን መውደድ፣ ቀድሞ ከሁሉም በላይ ለመሆን፣ ቀድሞ ለመገኘት፣ እነዚህ አይነት ችግሮች አሉበት በያዕቆብ ህይወት። እነዛን ግን እግዚአብሔር በዘመናት እያስተካከል። ማን ነው ኃጢአት የማይሰራ? ማን ነው የማይውድድ? ማን ነው የማይሳሳት? ነጥቡ ያዕቆብ ህይወት እና የሌላው ለሰ የኤሳው ህይወት ልዩነቱ ምንድን? ያዕቆብ ውድቀቱን በሚወርቅበት ጊዜ ወደ አምላኩ ይመጣል። አምላኩን አልቶ በየጊዜው ለአምላኩ መስዋዕት ያቀርባል። ቅድም እንዳነሳው ወደ ግብፅ ከመሄዱ በፊት ለአምላኩ መስዋዕት አቅርቧል። ነገር ግን አሁን በህይወቱ መጨረሻ ላይ የሚያደርጋቸውን ነገሮች በምናይበት ጊዜ እኔ በእውነቱ ከሆነ እንዳለው አድርጌ ላይ ይህንን አጋጣሚ የፈጠረው ሁኔታ ነው ብዬ ነው የማየው። ዮሴፍ ወደ አባቱ ልጆቹን ይዞ ሲመጣ ልጆችን ላስበረክ ብሎ የመጣ አይመስለኝም። አባት ታሟል ብሎ ሲመጣ አባቱ እኔም በሆን እንደዛ ነው ልጆችን ይዞ ይሄዳሉ ወደ አባት። የህይወቱ መጨረሻ ስለሆነ ለመሰናበ በመድበት ጊዜ ቤተሰቤን ይዤ ነው የሚሄደው ብዬ ነው የምገምት። ነገር ግን እንዲያው በአጠቃላይ በኋላም ይሄ የዛሬውና የማክሰኞና የሮቡ በጣም ተያያዥ እዚህ ላይ የዮሴፍን ልጆች ያዕቆብ ባረከ ይላል። አይደን ለምን ስፕሊት እንደከፈሉት አዘጋጆች እኔ እንኳን አልከፍለውም ነበር፣ ምክንያቱም ብዙም ልዩነት አላይበትም። የሮብ ደግሞ ያዕቆብ ወንዶች ልጆችን ባረከ ይላል። በጣም በጣም ስለ በረከት ነው። በዘፍጥረት መጽሐፍ በረከትን አስመልክቶ ሶስት ቦታ ላይ ዘፍጥረት ምዕራፍ አንድ የኮሌክቲቭ ብለሲንግ የምንለው ወይንም ደግሞ ቤተሰብን ወይንም ህብረተሰብ ልጆችን ከመመረቅ ኮሌክቲቭ ብለሲንግ የምንለው አንደኛው እግዚአብሔር ዘፍጥረት ምዕራፍ አንድ ቁጥር 28 ላይ እግዚአብሔር አዳምና ሔዋንን ሲባርካቸው እናያለን። ብዙ ተባዙ ምድርን ምሏት ብሎ ሲባርካቸው እናገኛለን። ሌላው ዘፍጥረት ምዕራፍ 9 ኖህ ሶስቱ ልጆቹን ሲባርክ እናያለን። ለሴም ለካም ካም ምንም እንደተባለ እናውቃለን። ነገር ግን በረከት እዛ ላይ እናያለን። ይሄ ኮሌክቲቭ ብለሲንግ። ሌላው ይሄ ሶስተኛው አሁን ያዕቆብ ለልጆቹና ለልጅ ልጆቹ የሚያደርገው በረከት ነው። እኔ በግሌ በበረከት በጣም የማምን አንፎርችኔትሊ ዌስተርን ካልቸር ውስጥ ይሄ ብዙ ጊዜ ተቀባይነት እያታመቷል። እኔ በግሌ በጣም በበረከት የማምን ሰው ነኝ።
ትላንትና ቤተ ክርስቲያን ካንዲት ትጋብ ገለን ስንጫወት ነበር እና ያቺት ተጫውተ ነበር ስለተ በህይወቴ በጣም ሳቲስፋይድ ነኝ ደስተኛ ነኝ እግዚአብሔር የሚያደርግልኝ ነገር ሁሉ መልካም ነው ግን ያ ከምን እንደመረጨን ምንጭ ምን እንደሆነ ነው የነገረች ያባቷ በረከት አባቷ ስለባረካት የህይወቷ አሁን የምትኖረው ህይወት የተሟላ ህይወት አባቷ ስለባረካት ይሄ በአገራችን በጣም የተለመደ ነገር እኔ በዚህ በጣም ነው እና ይሄ የእስራኤል ያቆብና ኤሳውንም ያጣለው ይሄው ነው በረከት መጀመሪያ ከአባቱ ቤት እንዲወጣ ያደረገው የበረከት ጉዳይ ነው እዚህም እንደ ያቆብ የበረከትን ጥቅም ስለሚያውቁ ልጆቹም ስለሚያውቁ ያቆብ ከመሄዱ በፊት ልጆቹን ለማባረክ ጥረት ያደርጋል ወይንም እናያለን እና ዮሴፍ አባቱ ሲታመም መጣ በአባቱ ፊት ቀረበ ያቆብ አጋጣሚ ተጠቅሞ እነዚህን ልጆች ባረካቸው እንደ ልጆቹ ይሆኑለት ዘንድ ሰጣ እንደ ራሱ ልጆች ሆኑለት ዘንድ ዮሴፍ ጠየቀው ያዕቆብ ለምን እንደዚህ አደረገ እንግዲህ በእግዚአብሔር መንፈስ ተመርቶ ያደረገው ሰለሞን እኔ እንደማስበው አይ ዶንት ኖው ባደርግ መልካም ነው አይ ዶንት ኖው ነገር ግን በእግዚአብሔር መንፈስ ተመርቶ ያደረገው ነገር ስለዚህ እነዚህ ልጆች በእስራኤል ነገድ ውስጥ 12 ነገድ ውስጥ እንዲቆጠሩ ሆኑ ያዕቆብ ለዮሴፍ ከነበረው ፍቅር የተነሳ ነው በዚያን ጊዜ አይ ቲንክ ያዕቆብ ለልጆቹ ለሁሉ አንድ አይነት ፍቅር ይኖራል ብዬ ነው የምገምተው ምክንያቱም እድሜ ቀይሮታ ተምሯል ብዬ ነው የምገምተው እና ዮሴፍ ያዕቆብ ልጆች ማንም ቢሆን ለበረከት ለየት ያለ ቦታ ነበረች እና ዮሴፍን በሚያደርግበት ጊዜ ግን የገረመኝ ዛ ላይ ምንድነው ሁልጊዜ መጽሐፍ ቅዱስ የሚያነሳው ትንሹን ከትልቁ በእግዚአብሔር መንፈስ ተመርቶ ነው አባቴ ይሄ ነው ትንሹ ትልቁ ሲለው ያዕቆብ አውቃለሁ ብሎ ነገር ግን ኤፍሬምን ከምናሴ አስቀድሞ እንደባረከው ይናገራል እና ለዚህ ነው በእግዚአብሔር መንፈስ ተመርቶ ነው የሚያደርገው ስለዚህ እኔ መድሎ ነው ለማለት ከብደኛ አለም ነገር ግን እንዳሉት ማጠናቀቅ እንፈልግ ግን በበረከት ከናት ከአባት የምገኝ በረከት በጣም አስፈላጊ ነገር ነው ብዬ ነው የማምነው ያቆም ያ ነው ለልጆቹ እንትን ያለው በኋላ ደግሞ ወደ ሌሎች ልጆች ታሪክ ስመጣ እንነጋገርበታለን በበለጠ ቅድም በጣም አመሰግናለሁ ቅድም እንግዲህ ትንሽ ጫፉን ነክተዋልና እንግዲህ ያዕቆብ የዮሴፍ ልጆች ሳይሆን ሌሎችንም ልጆቹንም ባርኳል በምዕራፍ 49 ላይ ስናነብ ሁሉንም በየስማቸው እየጠራ ለእያንዳንዳቸው የሚሆነውን በረከት ሰጥቷቸዋል እና በተለይም ደግሞ በምዕራፍ 49 ከቁጥር 8 እስከ 12 የምናየው ስለ ይሁዳ የባረከው እንደውም አብልጦ ትርጉም እና ብዙ የወደፊት የሚሟላ ነገሮች እንዳሉት በተለይም ደግሞ ሲግኒፊካንስ በእንግሊዝ የሚባለው የሆነ በረከት ነው የሰጠው እሱንም አካተ ግን ሁለት አንድ ነጥቦችን ለማንሳት እፈልጋለሁ አንደኛ የይሁዳ በረከት ለምንድን ነው ለየት የሚለው ከሌሎቹ ሁለተኛ ግን ብዙ ጊዜ በሰዎች አምሮ ውስጥ ያለ አሁንም በተለያዩ ቤተክርስቲያኖች የሚክርክር የሚያነሳ ነገር አለ ያውም የሰውን እድል የመወሰን ወይም ፕሪደስቲኔሽን የሚባለው ጥያቄ እና የሰው ምርጫ እና እግዚአብሔር የሰውን እድል አይወስንም ግን ምርጫችን ያከብራል የሚለውን ሀሳብም አለ እና እንግዲህ ያዕቆብ የነዚህን ልጆቹን በረከት ሲሰጣቸው ወደፊት የሚሆነውን እየነገራቸው ነው እና በደንብ ላልተጠነቀቀ ሰው ይህ በእንግሊዝኛው ፕሪደስቲኔሽን የሚለውን ሀሳብ የያዘ ይመስላል እና እግዚአብሔር ሁሉን የሚያውቅ አምላክ የመሆኑ ሀሳብ እና የእኛ ምርጫ በእነዚህ በሁለቱ መካከል እነዚህን ሁለቱ ነገሮች እንዴት የምናስተርቃቸው የሚለውን ሀሳብ
አብረ ብታነሳልኝና በርግጥም የይሁዳ በረከት ለምንድነው ከሌሎቹ ትንሽ ለየት የሚያደርገው የሚለውን ሁለቱን ሐሳቦች አንስተ ብታወራለን። ኦኬ እንግዲህ የያዕቆብ በረከትን የማየው እንዴት አልሰማም እንደምን በረከቱ ወደፊት የሚሆነው በእስራኤል ልጆች ላይ ወደፊት የሚሆነው ነገር ትንቢት ነው የሚናገረው ያዕቆብ በእግዚአብሔር መንፈስ ተመርቶ ትንቢት እነዚህ ሰዎች በመጨረሻ ጊዜ የተሰጣቸው ፍሪ ዊል የእስራኤል ነገሮች ማለት ፍሪ ዊል ተጠቅመው የደረጃ እንደሚደርሱ የሚያሳይ ደዝኖ ፕሪዲስቲኔሽን ያዕቆብ ፕሪዲስቲን ያረጋቸው አይደለም ምን እንደሚሆን ትንቢት ነው የተናገረው እንጂ እግዚአብሔር እነዚህን ሰዎች አንዴ እንደዚህ ናቸው ብሎ የወሰናቸው አይደለም። የሚስ እግዚአብሔር ያነሳውን የምርጫ መብት ተጠቅመው እነዚህ ሰዎች የት እንደሚደርሱ ያዕቆብ ትንቢት ተናገረ። የምናየውም ያን በእስራኤል ሕዝብ ታሪክ ውስጥ እግዚአብሔር እነዚህ ሰዎች ፕሪደስቲን ቢሆንማ ወደዚህ ደረጃ እንደሚደርሱ ኑሮ እግዚአብሔር እስራኤላውያኖች በሱ ፊት የተለያዩ ኃጢአት ሲሰሩ እናያለን። እግዚአብሔር ሲድን በምርጫቸው አማካኝ የተለያዩ ነገሮችን ሲያደርጉ እናያለን። ይህ ሊሆን አይገባም ነው። ዝም ብለው መልካም ሰዎች ነው እግዚአብሔርን ሳይ ፕሪዲስ የተወሰነ ጉዳይ ነው በእነሱ እና በእግዚአብሔር መካከል የሚኖር ግንኙነት ስሙዝ ወይም ቀጥ ያለ ይሆናል። ይህ አሁን የተጠቀሰው አይነት ህይወት በእያንዳንዱ የእስራኤል ነገድ ላይ ይከሰታል። ያ አይደለም። በምርጫቸው አማካኝነት እግዚአብሔር እንዴት ያሳዝኑት እንደነበረ እናያለን። እግዚአብሔር በፍቅሩና በምህረቱ እነዚህን ሰዎች ወደዚህ ደረጃ ደረሳቸው እንጂ እንደነሱ ስራ ወይም እንደኛም ስራ ቢሆን የት መድረስ የምንችል ሰዎች አይደለም። እግዚአብሔር የሚያዳል አምላክ ነው። እግዚአብሔር የምርጫ አምላክ ነው። ኦኬ ሉክ ፕሪደስቲኔሽን ለሚ ወይንም እግዚአብሔር ያዳላል ለምለው እግዚአብሔር እስራኤላውያንን ወስዶ ግብጽ ምድር አስቀመጣቸው ለግብጽ ብርሃን የሆኑ ዘንድ። የግብጽ ህዝብ ያንን ብርሃን የነሱን አምላክ ከመከተል የሚያግደው ነገር ምን ነበር? ምርጦ አልተከተለም። እግዚአብሔር የምርጫ አምላክ እንጂ የፕሪደስቲኔሽን እግዚአብሔር ምርጫን የሚያከብር አምላክ ምንም እንኳን አስቸጋሪ ቢሆን እንደሱ ምንም እንኳን ውጤቱ ምን ያክል የከፋ እንደሚሆን ቢያውቅም ያ ምርጫ የሚያከብር አምላክ ነው። እና ማን ያዕቆብ የነሱ ሁኔታ የወሰነ ሳይሆን እግዚአብሔር በሰጠው መሰረት ትንቢት ነው የተናገረ። ትንቢት ደግሞ ወደ በእግዚአብሔር መንፈስ ተመርቶ እግዚአብሔር ትንቢት ዲፋይን ነበር ሲናገር ለዛ ነቢያት በእግዚአብሔር መንፈስ ተመርቶ ነው የሚለው አይደለም። እና ያ ነው የምናየው እዚህ ላይ እንጂ ፕሪደስቲኔሽንን እናያለን የሚል አይደለም። የያዕቆብ ልጆችን ምርቃን አስመልክቶ የይሁዳን ምርቃ ላነበው ፈልጋለሁ። እንደዚህ ላይ ይሁዳ ከቁጥር 8 ጀምሮ ይሁዳ ወንድሞችህ አንተን ያመሰግኑሃል። ዮሴፍ አላለም? ዮሴፍንም አነባለው እንደ ኮምፒውተር ለማድረግ እንግዲህ የሚወደው ልጅ ዮሴፍ ነው ስለሚባል ንጉች ራሱ ነው ያቆ ወንድሞችህ አንተን ያመሰግኑሃል። እጅ በጠላቶች ደንደስ ላይ ነው የአባትህ ልጆች በፊት ይሰግዳሉ። ይሁዳ ያንበሳ ደቦል ነው። ልጄ ሆይ ከአንድ ወጣ እንዳንበሳ አሸመቀ እንደ ሴት አንበሳም አደባ ያስነሳው ዘን ማን ይችላል? በትር ኢስ ቬሪ ፖ በትረ መንግስ ከይሁዳ ይጣ የገዥም ዘን ከግሮቹ መካከል ገዥ የሆነ እስኪመጣ ድረስ የሐዛ መታዘዝ ለርስ ይሆናል። ወርንጫውን በወይን ግንድ ያስራል ያያይቱን ግልገል በወይን አረግ ልብሱን በወይን አጥባ መጎናጸፊያውን በወይን ደም አይኑን ከወይን ይቀላል ጥርሱም ከወተት ነጭ ሆናል ዛብ ይላል። እንግዲህ ስለ ይሁዳ እና ምናየው እዚህ ላይ ይሁዳ ከይሁዳ ዘር ታላላቅ ሰዎች እንደሚነሱ እንደሚነሱ የሆኖም ያ እስራኤል ለሁለት ከተበለ በኋላ ይሁዳና
بينيام يساو زر من يدبو من منجس ليرا اسرائيل عند لا يكون بحاله بكيهودا زر تعلق نجستاتوش ناتشو ان داوود ان سلمون ليروچ يتنسوت كيهودا كذاب كذا دمو كريستوس يمطاو كيهودا زر نا يهي يميغرم تنبيت نو يهي يونو كبزو شامتات كبزو شامتات قالون يهن لذي نو دمو تنبيت نو يمنلو نا يوسف تنبيت انامبرو يوسف تنش يفري زاف بمن چاتگب يميافرا فري زاف አረጎቹ በቅጥር ላይ ያድጋሉ ቀስተኞች አስቸገሩ ነደፉትም ተቃወሙትም ነገር ግን ቀስቶ እንደጸና ቀረ የጆቹም ክንድ በያቆብ አምላክ እጅ በረተ በዚያው በጠባቂ በሰል አምድ በአባት አምላክ እርሱም የሚረዳ ሁሉ በሚችል አምላክ እርሱም የሚባርክ በሰማይ በረከት ከላይ በሚገኝ በጥልቅም በረከት ከታች በሚሰራጭ በጡትና በማህፀን በረከት ያባት በረከቶች ኑ አን ከሆኑ ከተራሮች በረከቶችን ሃያላናቸው ዘላለማያን ከሆኑ ከኮረብቶችን በረከቶችን ሃያላናቸው እነርሱም በዮሴፍ ራስ ያይሆናል ወንድሞቹ መካከል አለቃ በሆኑ ራስ አናት ላይላ ዮሴፍ እና ይሁዳን በረከት በመናበ ይሁዳ ሞር እንት ነው ዘላለማዊ ይሁዳ እንግዲህ ዮሴፍ ቢችል ኖሮ ምርቃኑን ከዮሴፍ ዘር የበለጠ መንግስት እንደዛ አይነት ያደርጋል ብዬ ገምተም ያደለም ይሆን እግዚአብሔር የእግዚአብሔር መንፈስ that is you know ይሄን እኮ ነው የምንለው እግዚአብሔር የመስክ ወደፊት የሚሆነውን የሚያውቅ አምላክ የይሁዳ ዘር የበለጠና የተባረከ ዘር እንደሚሆን ስለሚያውቅ እግዚአብሔር ለዮሴፍ ነገር ያ ነው የምናየው አሁን እዚህ ቁጭ ብለን በመናበብ ጊዜ በዛ ያዕቆብ በመረበ ጊዜ በይሁዳና በዮሴፍ መካከል ያለው ልዩነት ትልቅ ነው ዮሴፍ ዘ ፕራይም ሚኒስተር ዮሴፍ ታላቅ ሰው ከጊዜ በኋላ ግን ዘመናት ካለፉ በኋላ ግን ይሁዳ ዘር ምን ያለ ምን አይነት ታላቅና ያና ትንቢት ያርሁትም ለዚህ ነውና በዚህ አይነት ሁኔታ ዮሴፍ ያዕቆብ ልጆቹን ይባርካል የያንዳንዱንም በረከት ማንበብ ከጊዜ አንፃር አናነሳው ሲባርክና ሲሰናበት ነው ያለው። በጣም አመሰግናለሁ ወሬ። የዘፍጥረትን መጽሐፍ እንግዲህ ስናጠቃለን የዛሬው ውይይታችን የመጨረሻው ምዕራፍን ምዕራፎችን እየተነጋገርን ነው። በእውነት ብዙ ነገሮች አሉ። እንደው ዋና ዋና ነጥቦችን አንስተነው እንጂ ያነሳነው ብዙ ነገሮችን ያልተነጋገርንባቸው አሉና ተስፋ አለኝ ተመልካቾቻችን እኛም ነው ተመልሰን ይህን መጽሐፍ እንደገና አንብበን ብናጠናው እና ብዙ የሚቀሩልን ትምህርቶች ይኖራሉ። ግን ለዚህ ውይይታችን ይህንን የዚህን መጽሐፍ ውይይት ስናጠቃለን ትልቁን ስዕል ስንመለከት ከዘፍጥረት አንድ ጀምሮ እስከ ዮሴፍ መሞት ድረስ ስንመለከት መጽሐፉ ሶስት በተስፋ የተሞሉ ክስተቶችን ይነግረናል። እና እነዚህ ሶስት ነጥቦች ምንድን ናቸው? እሺ በቀጥታ ያስቀምጣው ሰንበት ምርታው አዎ እነዚህ ሶስት ነጥቦች እነዛ እንደገና ወስዶ ደግሞ በተለይ ሶስተኛው ነጥብ ከራ ዮሐንስ ምዕራፍ 1 ከቁጥር 1 እና ይሄ በረከት በመጨረሻ the last climax የመጨረሻው ይሄ ተስፋ የተስፋይቱ ምድር የተስፋው ፍጻሜ ምን እንደሚሆን ያስቀምጣልና እንዳለው ሶስት ነጥቦችን ያነሳል። አንደኛው ቀድም እንዳነሳነው እግዚአብሔር ለአብርሃም ያለው ወደ ተስፋይቱ ምድር ወደ ማሳየ ምድር ወደ ከናን ወደ ዮሴፍ ማነው ያዕቆብን ወደ ግብጽ ነበር ያለው እና እንዴት ብሎ ነው ያ ተስፋ ለሚለው እንግዲህ የሚያሳየው ምንድነው በመጨረሻ ከዚህ ከትንቢቱ እንደምናየው እግዚአብሔር ማነው የእስራኤል ህዝብ ወይም የአብርሃም ዘር የተስፋይቱ ምድር እንደሚወርስ ያሳያል የዘፍጥረት መጽሐፍ ወደዛ ያመለክታ ምንም እንኳን ይላልሰበት ምንም እንኳን የዘፍጥረት መጽሐፍ የሚጨርሰው ዮሴፍና ያዕቆብ እንደሚሞቱ ያሳየም ነገር ግን እዛ ላይ ያዕቆብ የደህንነቱ ታሪክ ወይም ይቀጽላልና
በመጨረሻ ያው ከዘጻት ጀምሮ ከዘዳግም በምናይበት ጊዜ የእስራኤል ህዝብ የተስፋይቱ ምድር እንደሚወርስ ያሳያል። ይሄ አንደኛው ነው። ሁለተኛው እግዚአብሔር ክፉን ወደ መልካም እንደሚቀይር ያሳያል። ዮሴፍ ወንድሞች ዮሴፍን ሲሸጡት ለባርነት እንዲሞት እንጂ እዚህ ደረጃ እንዲደርሳል ነበር ሊገላገሉት ነበር። ነገር ግን እግዚአብሔር ያን ወደ መልካም በመለወጥ ዮሴፍ ለህዝቡ እንዲበጅ አደረገ። እዚህ ካለ በኋላ እንመለሰበታለን። ዮሴፍ ዛንቲ ታይፕ ኦፍ ክራይስት ዮሴፍ የክርስቶስ ምሳሌ እንዴት ሆነ የሚሉት ነጥቦችን ማንሳት ፈልጋለሁ በዚህ ጉዳይ ላይ። ነገር ግን ሁለተኛው ነጥብ ምንድነው? እግዚአብሔር ክፉን ወደ መልካም እንደሚለውጥ ያየነው በመጨረሻ እግዚአብሔርን የሚያምኑና የሚከተሉ የእግዚአብሔር ልጆች ፍጻሜያቸው መልካም ነው የሚሆነው። በዚህ ምድር ችግር ሊያጋጥማቸው በዚህ ምድር ውጣውረድ ሊያጋጥማቸው ፍጻሜያቸው ግን መልካም ነው የሚሆነው። ያዕቆብ ፍጻሜ መልካም ነበር። ዮሴፍ ፍጻሜ መልካም ነበር። የይሁዳ የያዕቆብ ልጆች ፍጻሜ መልካም ነበር። ምክንያቱም እግዚአብሔር በመካከላቸው እግዚአብሔርን በሕይወታቸው ስላስቀደሙ ወይንም እግዚአብሔርን ስላመለኩ ነው። ሶስተኛው እግዚአብሔር የወደቀውን ሰብአዊ ዘር የወደፊት ተስፋ ነው መዳን የወደፊት ተስፋ ነው መዳን ብቻ ሳይሆን ወደ ተስፋይቱ ምድር አዲሱቱ ኢየሩሳሌም ያስገባ ናቀደም ያነሳውት ራ ዮሐንስ ምዕራፍ 1 ቁጥር 1 እስከ 4 ይደብ እናንብ የምናገኝ ይሄን አዲስ ሰማይ አዲስ ምድር ና የዘፍጥረት አጀማመር እንደምታታው ሰው አዳምና ሔዋን ከምድር ማነው ከባህታት ወርዶ ከኤድን ገነት ሲወጡ እናያለን። ነገር ግን የሰው ልጅ ፍጻሜው ግን ያ አይደለም። አሁን እንዳነሳነው ሶስተኛው ተስፋ እግዚአብሔር አዲስና አዲስ ሰማይና አዲስ ምድር ለልጆቹ እንደሚያዘጋጅና ወደዚያ የዛ ተስፋ ወራሾች እንደምንሆን ለኛም የተሰጠን ተስፋ አለ። እና እነዚህ ናቸው ሶስቱ ተስፋዎች ለማለት ነው። በአጭሩ የዮሴፍን መናገር ፍልካለ ክርስቶስ እንዴት እንደሚመስል የተመሳሳይነት ከክርስቶስ ጋር ነው። ያ እንግዲህ ዮሴፍ ህይወት በጣም የሚያስገርም ህይወት ነው። ደጋግመን ልናየውና ልንመለከተው የሚገባ ህይወት ነው። ዮሴፍ ተራ ባለፈው ወደ ዮሴፍ አንዳንድ ሰዎች እንደሚሉት እኔ እንደዛ አይነት ጸባይ አላየሁበት ይሄ ራስ ወዳድነት ምንቀኝነት እነዚህ ጠፋዎች በዮሴፍ አይታይ። ዮሴፍ እንዲያውም የክርስቶስ ምሳሌ ነው። እና የሚመሳሰሉበት አንድ ሁለት ሶስት ነጥቦች ላንሳ። ዮሴፍን ወንድሞቹ በርሱ ቀንተው ከነሱ እንዳይበልጥ እንደሸጡት ሁሉ ክርስቶስን የሸጠው የራሱ ደቀ መዝሙር ዮሴፍ እንደተሸጠ ክርስቶስም ተሸጠ ለሰላሳ ብር። ሁለተኛው ዮሴፍ ምንም እንኳን ቢበድሉትም ወንድሞቹን እንደተበጃቸው እናስታውሳለን። ክርስቶስን ዘወትር እንበድለዋል። ነገር ግን እኛን ለመበጀት ራሱን አሳልፎ እኛን ክርስቶስ ባይበጀን ኑሮ እስካሁን ድረስ በኃጢአት እስራት ወድቀን እንኖር ነበር። ነገር ግን ክርስቶስ ምን አደረገ? ከኃጢአት ነፃ አወጣን። እና ይሄ ሌላው ተመሳሳይነት ነው። ዮሴፍ ምንም እንኳን ወንድሞቹ ቢበድሉትም ወንድሞቹን ተበጀ። እንደዚሁም ጌታም የሰው ዘርን ተበጅቷል። ምንም እንኳን ቢተውትም ተመሳሳይነት አለው የጌታ ኢየሱስ ህይወትና ዮሴፍ ህይወት። ዮሴፍ
በገዛ ወንድሞቹ ለባርነት የተሸጠ ሃይማኖት ለሌላቸው ሰዎች ለግብጻን ክርስቶስም አልፎ የተሰጠው ለጠራቶቹ ነበር። እና ይሄ እነዚህ ሌሎችም ተመሳሳይ አለ ምናየው አለ በዮሴፍ ህይወትና በክርስቶስ ህይወት መካከል። ነገር ግን እነዚህ ሶስቱ ነጥቦች በጣም ህይወታቸው የተመሳሰለ ለዚህ ነው ዮሴፍ የክርስቶስ ተምሳሌ። ዮሴፍ ብቻ አይደለም የሌሎችን ህይወት በመናበብ ጊዜ የክርስቶስ ተምሳሌነት የማናየባቸው ህይወቶች አሉ፣ ነጥቦች አሉ። ኢያሱን ህይወት፣ የሙሴን ህይወት፣ የሌሎችን ህይወት በመናበብ ጊዜ የዮሴፍ ህይወትን አስመልክቶ ግን እነዚህ ነጥቦችን ማንሳት ስለፈለኩ ነው። አመሰግናለሁ። በጣም አመሰግናለሁ ወሬ ስለነበረን ውይይት። እዚህ ውይይታችን እንግዲህ የዘፍጥረትን መጽሐፍ ውይይት ያጠቃልልናል። የተከበራችሁ ተመልካቾቻችን ከኛ ጋር ስለቆያችሁ እጅግ አርጎ በጣም ደስ ይለናል። ተስፋ አለኝ በነበረን ውይይት እንደተባረካችሁ። እንግዲህ ዛሬ በዘፍጥረት መጽሐፍ ውስጥ ያደረግነውን ጉዞ አጠቃልልናል። እንግዲህ ይህንን ውይይት ስናጠቃልል ብዙ ነገሮችን ተምረናል። በፊት በመግቢያው ላይ እንደተናገርኩት እና የእስራኤልን ልጆች የያዕቆብ ልጆች ወደ ግብፅ እንደገቡ በዛ ላይ ነው ያቆምነው። ነገር ግን ወደ ዘፍጥረት ስንገባ እግዚአብሔር እንዴት ከብዙ ዓመታት በኋላ ከግብፅ ደግሞ ሊያወጣቸው እንደቻለ የነበረውንም ጉዞ እንመለከታለን። ዛሬ እኛ መንፈሳዊ እስራኤላውያኖች በዛ ጉዞ ላይ ነው ያለ ነው እና እንግዲህ አገራችን የተስፋው አገር አዲስ ኢየሩሳሌም ነች። ያም የሚያድነን አዳኝ ኢየሱስ ክርስቶስ ተመልሶ እንደሚመጣልን በዮሐንስ 14 ላይ ነግሮናል። እንግዲህ ቃሉ ታማኝ ነው፣ ክርስቶስ ይመጣል። ነገር ግን እስከዛ እስክንደርስ ድረስ በያዕቆብ፣ በአብርሃም፣ በኖህ ያየነው ህይወት የመውደቅ የመነሳቱ በእኛም ውስጥ አለ እና በዛሬው ዕለት እንግዲህ የወደቃችሁ ካላችሁ፣ ተስፋ የቆረጣችሁ ካላችሁ፣ የእግዚአብሔር ማንነት ስዕሉ እየጠፋባችሁ ካላችሁ እግዚአብሔር አሁንም በዙፋኑ ነው ያለው። እግዚአብሔር አሁንም ሊያነሳን ይወዳል። አሁንም ሊያቆመን ይወዳል እና ወደ እግዚአብሔር ብትመጡ እግዚአብሔር ከወደቅንበት መጥፎውን ወደ ደግ የሚለውጥ አምላክ እንደሆነ በዮሴፍም ተምረናል እና በሕይወታችን ያለውን መጥፎውን ነገር ወደ መልካም የሚለውጥ አምላክ ነው ያለው። ስለዚህ በዛ በመጽናናት ይህንን ወደ አዲስቱ ኢየሩሳሌም የምናደርገው ጉዞ እንድንቀጥል፣ ተስፋ ሳንቆርጥ እንድንቀጥል ይህ ያጠና ነው የዘፍጥረት መጽሐፍ ያስተምሮናል። ይህንን እንግዲህ ትምህርት በሕይወታችን እንድንለማመደው እግዚአብሔር ይርዳናላለሁኝ። እንግዲህ በሚቀጥለው ሳምንት በአዲስ ትምህርት እንገናኛለን። እስከዛ ድረስ የእግዚአብሔር ጸጋና ቸርነት ከእያንዳንዳችሁ ጋር ይሁን። ይህንን ውይይት ወንድሜ ወርታው በአጭር ጸሎት እንዲዘጋልን ጊዜውን ለሱ ሰጣለሁ። አምላካችንና አባታችን እግዚአብሔር የዘላለም አባትና የሰላም አለቃ እናመሰግናለን። እነሆ ስለነበረን መልካም ጊዜ በቃል አማካይነት እንደገና ስለተናገርህን አባታችን ሆይ እነሆ እኛም ከያዕቆብ ህይወት በመማር እነሆ በመውደቅ በመነሳት ከአንተ ሳንለይ ዘመናችንን ሁሉ ከአንተ ጋር እንድንሆን እርዳ። አምላካችን ሆይ እነሆ ስለሰጠን ተስፋ እናመሰግንሃለን። እነሆ ይሄ ሁሉ ፍጻሜ አለው። አንተ ለልጆች ያዘጋጀው መልካም ከሁሉም የበለጠ ነገር ይጠብቀናል። ስለዚህ የምድራዊ ውጣ ውረድ የምድራዊ ስቃይ ከዛ እንዳያርቀን እግዚአብሔር አባቶች ዘወትር ተስፋ የተስፋ ልጆች እንድንሆን እርዳን። ስለሰመስ አሜን።